እኔ እንዴ ብዬ ቃል አውጣለሁ? አንዳንድ ሰዎች እንደ ድንገት መጥቶ ከተማ ይወርሳሉ። ከተማ ይወርሳሉ። ከተማ ይወርሳሉ። ማይቢ ምታቆሶ የለም፣ ማይቢ ጓደኛ የለም፣ ማይቢ ዘር የለም፣ ግን ኢየሱስ አለ። እስቲ አንዴ ኢየሱስ ወርሳለ። ሃሌሉያ። ዛሬ ወንድም ራስን አዘጋጅ፣ እጸልይላለሁ። በዛው ተጸናለ። የመጣው ከየትም ይሁን የሰራዊት ጌታ እግዚአብሔር ያለ ይናገራለሁ። እንደ ቃል ተሆናለ፣ ነገር ሁሉ መልካም ይሆናል። ለሱ ነገር እንዴ በለዚህ። ዛሬ ቀን ስንት ነው በል? ስንት ዛሬ ቀን ስንት ነው? ጌታ ሆይ አዲስ መልካም ዜና የምሰባበት ቀን ይሁን። 10/10/2010 ናው ወርዚህ በግንባሪ ላርገን። ካሜራስ በደንብ ይያችን ያዝልኝ። በደንብ ቦርድ አርገያስ ላታቱ ካራሮጀናቲካ መማሳፕላ ኩራሽናቲካ ቀን 10 ወር 10 አመተ ምህረቱም 10/10/10 ሃሌሉያ። እኔ እንዲህ ብዬ ቃል አውጣለሁ። እጅን ደብዳቤ ለምታየው ለማንም ሰው በኢትዮጵያ አቆጣጠር ዛሬ እኔ ስጸልይ ቀኑ 10/10/10 3/10 ነው። ይሄንን ለምን ለማንም ሰው አንድ ጉዳይ ነው ቃል አውጣለሁ። ባንተና በቤቴ ባንቺና በቤታችሁ ይሄ ወርከ ማለቁ በፊት ሶስት ትላልቅ ነገሮች ሶስት መልካም ዜናዎች ያውላችሁ። ዛሬ ቀኑ 10 ነው፣ ወሩ 10 ነው፣ 2010 ነው። አመቱ ያለቀ ነው፣ ወሩ ያለቀ ነው። እኔ ግን እንዲህ ቃል አውጣለሁ። በዚህ በቀረ በ20 ቀን ውስጥ የሰራዊት ጌታ እግዚአብሔር በቤታችሁ አስገራሚ ጉዳይ ያደርጋል። አስገራሚ ጉዳይ ያደርጋል። እዚህ ላሉ ለጉባኤ ብቻ አይደለም፣ በየትኛው ቦታ ላይ ቆሞ ይህን ጽሑፍ ለሚያይ ለሁሉ ሰው ድንገታዊ ክብር ያገኘ፣ ምርኮቹ ሁሉ ይመለስ። ክብር ማታቱ ካላሮሽነት ከመመሳፕላኩ ረሽነት። እንዲህ የምትምሰሞ እኔ ቀደምኩ፣ እኔ ወጥቻለሁ። ነገሽ አይበላሽም። መታሰር አይሆንም፣ መውደቅ አይሆንም፣ ማልቀስ አይሆንም፣ ክሳራ አይሆንም። ነገ ሰኞ መልካም ዜና ትሰሚያለሽ። I'm not going to be able to do that.
ሃሌሉያ አሜን። እሺ ምትለው ጉዳይ ካለ ዛሬ በጣም ደስ ይላል። እኔ መጣሁት መልካም ዜና ለኢትዮጵያም ለዓለም ህዝቦች መናገርበት ቀን ነው ዛሬ። እስራኤል በጣም ወደው አገልጋይ ጥሬም ንሳም ገብቼ መጣሁት በሱ ነው። 2009 ነሐሴ 27 አካባቢ ነው ንሳ ገብቼ እስራኤል ዛሬ እንደው እሱ ሃያላኖች ይነሳሉ ከሚልበት እንትን በጣም የሚገርመኝ ነገር እኔ ነኝ ሃያሎኝ የተነሳሁት። ያው በጌታ ፊት ክርስቶስ የመምጫውን ቀስተ ዳመና እኔ ነኝ የተቀበልኩት። ልክ በዚህ መልኩ ማለት ነው። ይሄንን ቀስተ ዳመና አይት የካቲት 10 ታቦር ተራራ ላይ ጸሎት ያደረኩ ያለ ለሶስት ቀን ነበረ። የኢትዮጵያ መንግስት ተጨንቋል፣ ህዝብ ተጨንቋል። በሰዓቱ በጣም የሚገርመው ነገር ጠቅላይ ሚኒስትሩ በሰባት ነው አለ መመልቀቂያ ያስገባው። ልክ እኔ በ10 የሚገርማችሁ ነገር አርብ፣ ቅዳሜ፣ እሁድ ጾም ጸሎት ያዝኩ ለሶስት ቀን። ከዛ የመጀመሪያ አገልግሎቴን አርብ ለት ነበር መጽሐፍ ቅዱስ የከፈትኩት። ከከፈትኩ በኋላ ዋል ከዛ በኋላ ቅዳሜ ዳመና መጣ በዚህ በመስራቅ በኩል ማለት ነው ታቦር ተራራ ላይ ያለው። ልክ ሲመጣ ካፊያ ነው እየጸለየኩ ነው። ልክ የዛን ቀን እንዲያጋን ተያዛቸው ሰዎች ሁሉ እየጮሁ መልቀቅ ጀመሩ በዛን ሰዓት። ልክ ይሄ ከሆነ በኋላ የሚገርማችሁ ነገር ዝናቡ በጣም እየዘነበ ነው በኢትዮጵያ በአዋሳ ላይ ማለት ነው። በጣም እየዘነበ እያለ የሚገርማችሁ ነገር ማለት ነው ልክ ዝናቡ እንዳባራ እኔ የሆነ ሰው ሊሸኝ በሞተር ሳይክል ይላል ታቦር ተራራ ላይ። ልክ ሲለኝ የሚገርማችሁ ነገር ከሞተር ሳይክል ላይ ወደቀ። ልክ ስንወድቅ ከዛ በኋላ እኔ በቶሎ ብድግ አልኩ። ምንም አልሆንኩም አልሆንኩም በል በቃ አንተ በዚህ ሂድ እኔ በዚህ ልሂድ አለኝ። ልክ ሄድኩ በኋላ ዞር ስል መንፈስ ቅዱስ ይሄንን ቀስተ ዳመና ሰማይ ላይ ማለት ነው እግዚአብሔር ሰርቶት እጄን አንሳለኝ። እጄን አነሳው ልክ ቀስተ ዳመናው ላይ ቃል ሳወጣ ለኢትዮጵያ ሰላም፣ የፍቅር፣ የደስታ፣ የብልጽግና ዘመን ጌታ አልኩ። ይሄንን ዝናብ ይውት ከየካቲት 10 ጀምሮ ይሄው የዛን ቀን እንደዚህ ዝናቡ እንደዘነበ ጌታ ሆይ ይዝነብ ነው ያልኩት። ከየካቲት 10 ጀምሮ በመላው ኢትዮጵያ ዝናቡ እየዘነበ ነው። አልቆመም። ስለዚህ አሁን ከዚህ በኋላ የሚሆነው ንገራችሁ በቅርቡ ጌታ ክብሩ ሊገልጥ ነው። አዋሳ ተረበሸች፣ ጌታ ክብሩ ሊገልጥባት ነው። ሲገልጥ ማለት ነው ከዓለም ሁሉ የመጀመሪያ የክርስቶስ ማረፊያ የሆነችው አዋሳ ናት። ጠላት ይሄንን ስላወቀ እሷ ላይ ተራምስ ወጣ። ግን አይችልም። ዛሬ ሰብረነዋል። ስለዚህ ከዚህ በኋላ የሚሆነው ነገር ልንገር፣ አዋሳ በቃ የብዙ ዓለማቶች መጥተው የሚጸልዩባት ከተማ ናት። የሚሆነው ይሄ ነው።